ኦነግ ከተመሰረተ ከ40 ዓመታት በላይ ተቆጥሯል። ከዚህ ቀደም ሽብርተኛ ተብሎ ተፈርጆ የነበረው ኦነግ በርካታ ዓመታትን በትዝቅ ትግል ማሳለፉ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የድርጅቱ ሊቀመንበር የሆኑት ዳውድ ኢብሳ ከኤርትራ ወደ ኢትዮጵያ መግባታቸውም ይታወቃል። የኦሮሞ ነጻነት ግንባር ሰላማዊ የፖለቲካ ተሳትፎ ለማድረግ ከመጣ ወዲህ ስሙ ከርዕሰ ጉዳይነት ወርዶ አያውቅም። መሪው ዳውድ ኢብሳ የኦነግ ስም የኢትዮጵያ ፖለቲካ ወሬ ማጣፈጫ ነው ይበሉ እንጂ ጉዳዩ እርሳቸው እንደሚሉት የወሬ ጉዳይ ብቻ አይደለም። ኦነግ በኦሮሞ ህዝብ ውስጥ ከፍተኛ ተቀባይነት ያለው ስም ነው። የኦሮሞ ብሔርተኝነት ንቅናቄ ጀማሪ መሆኑና ከተመሰረተ ጀምሮ ለግማሽ ምዕት ዓመታት በመንግስት ተሳዳጅ መሆኑ ተጠቂ የነጻነት ታጋይ ተደርጎ እንዲሳለም አድርጎታል። በስሙ የኦሮሞ ህዝብ ብዙ ተንገላቷል ማለት ይቻላል። ብዙዎቹ የኦሮሞ ፖለቲከኞች ለስርና ስደት የተዳረጉት በኦነግ ስም ነው። በዚህ ምክንያት ብዙዎቹ ኦሮሞዎች ኦነግ መሳደዱን ካላቆመ እነርሱም እረፍት እንደሌላቸው ያውቁ ነበር። በዚህም ከየትኛውም ድርጅት የበለጠ ቅቡልነት ነበረው፣ አሁንም አለው። በአቶ ዳውድ ኢብሳ የሚመራው ኦነግ ጊዜያዊ ህዝብ ግንኙነት ኃላፊ አቶ ለሚገመቹ ይህንኑ ያጠናክሩታል። ይሁን እንጂ ኦነግ በውስጥ ለውስጥ የፖለቲካ ሽኩቻ ከሌሎች የፖለቲካ ድርጅቶች የተለየ አልነበረም። ታዲያ እንዲህ አይነት ዋጋ የተከፈለለት ይህ ፓርቲ ስለምን አንድ መሆን አቃተው? በአቶ አራርሳ ቢቂላ የሚመራው ኦነግ የአቶ ዳውድ ኢብሳ ወገን ለሽምግልና አስቸግሮናል ሲሉ በተደጋጋሚ ይከሳሉ። እናንተ ይህንን የተመለከተውን ክስ እንዴት ትቀበሉታላችሁ ስንል ጠይቀናችኋል። አቶ ለሚ ገመቹን ጊዜያዊ የህዝብ ግንኙነት ኃላፊ ናቸው። እርሳቸው መጀመሪያ ማን ከማን ነው የተጣላው ሲሉ ጥያቄያችንን በጥያቄ ነው የመለሱልን። የተጣላ ሰው እኔ እስከማውቀውና ድርጅቴ ውስጥ ካለው ድረስ የተጣላ ሰው የለም። የተቃረነ ካለም ደግሞ የራሱ የሆነ ህግ ስላለው በዛኛው ይሆናል ማለት ነው። ምስረታው እንደ አውሮፓውያን አቆጣጠር 1976 ዓ.ም የሆነ ነው። ኦነግ የትግል ስልት መነሻውን ህቡ በማድረግ ባካሄደው የመጀመሪያው ድርጅታዊ ምስረታ ጉባኤ የትጥቅ ትግልና ፖለቲካዊ ዓላማውን በማቀናጀት በይፋ እርምጃውን የጀመረው የኦሮሞ ነጻነት ግንባር እነሆ በጉዞ ከ48 ዓመታት በላይ አስቆጥሯል። ይህ ረጅም የታሪክ ጉዞ ሂደት ግን ውጣ ውረዶች የነበሩበት፣ የመከፋፈልና የስደት የትግል ስልት ልዩነቶችና ሌሎችም ፈተናዎች የነበሩበት ስለመሆኑም ይነገራል። የኦሮሞን ብሔርተኝነት ወደ ላቀ ደረጃ በማሸጋገር ስሙ አስቀድሞ የሚነሳው ይህ የፖለቲካ ድርጅት በዋናነት የያዘው ዓላማ የእኩልነትና የዲሞክራሲያዊት ኢትዮጵያ ግንባታ ነው ይላሉ የግንባሩ ነባር አመራሮች። በአንድ ወቅት በቅርቡ ህይወታቸው ያለፈው እንደ አውሮፓውያን አቆጣጠር ከ1989 እስከ 1998 የግንባሩ ሊቀመንበር በመሆን ያገለገሉት አቶ ገላሳ ደሌቦ ይህንን ብለው ነበረ። ፓርቲው ይላሉ እርሳቸው፣ ፓርቲው አንግቦ የተነሳው የብሔር ጭቆናን ማስቀረት ነው። በአቶ ቢቂላ አራርሳ የሚመራው ኦነግ ቃል አቀባይ አቶ ቶሌራ አደባ ችግሮቻችንን ፈተን እንደ ቀድሞ በአንድነት ለመጓዝ ያላደረግነው ጥረት የለም፣ ይሁን እንጂ አልተሳካም ይላሉ። እኛ በበኩላችን አንድም የቦዘንበት ጊዜ አልነበረም። አንደኛ ቦርዱ ራሱ ሁለታችንን ለማገናኘት ባደረገው ጥረት ውስጥ እኛ እሺ ነው ያልነው፣ አልተቃወምንም። በተጠራ ቀድም የአመራር አባላት በቦታው ተገኝተው ነበር። በዛኛው ወገድ ግን ከነሱ ጋር የምንደራደረው ነገር የለም፣ የድርጅቱ አባል አይደሉም በሚል ተልካሻ ምክንያት ነው እንግዲህ ያ ሁኔታ ያቀረው። ከዛ በኋላ ሽማግሌዎች ሙከራ አድርጎ ነበር። ነገር ግን ሌሎች እንግዲህ የሚያነታርኩ የሚያከራክሩ ብዙ ነገሮች ይኖራሉ። እሱን ደግሞ ሌላ ጊዜው ሲፈቅድ የምንናገረው ይሆናል። ለመሆኑ እኚህ የማያግባቧችሁና ያነታርካችሁ ዋነኛ ጉዳዮች ምን ይሆን ስንል ጠይቀናቸዋል። አቶ ቶሌራን አመራር በማያውቀው ሁኔታ የተለየ ቡድን ወይም ደግሞ የተለየ ስትራክቸር ምንድን ነው መዋቅር በመዘርጋት የሚሰሩ ስራዎች ነበሩ። የበላይ አካል ወይም ደግሞ አመራር አካሉ አብዛኛው የማያውቀው ጥቂት ሁለት እና ሶስት የማይበልጡ ሰዎች ብቻ ድርጅቱን ለመምራት የሚያደርጉት ጥረት ነበር ማለት ነው። እነዚህ ሁሉ የሚያጣሉን ችግር ከፈጠሩ ነጥቦች ውስጥ የሚታዩ ናቸው። ለኦሮሞ ሕዝብ ይጠቅማል ብለን በምናስበው ላይ
ያላል የበላል ይችላል ላይኖረን ይችላል። ግን እዛኛ መንገድ መሄድ ላይ ግን የኦሮሞን ጥቅም ለማስከበር በሚደረገው ትግል ውስጥ ግን ታክቲክ ልዩነቶች በስፋት ይታዩ ነበር። እነዚህን ሲያነታርኩን የነበሩ ጉዳዮች ናቸው። ይሄ እንግዲህ እንደዚህ እንደዚህ ብያድ አሁን ሚዲያ ላይ ማቅረብ ትንሽ አስቸጋሪ ስለሆነ ጉዳዩ በፍርድ ቤት እየታየ ስለሆነ ለጊዜው በዚሁ ልዘፉ። ይሁን እንጂ በአቶ ዳውድ ኢብሳ ከሚመራው ግንባር ይህ ጉዳይ ተቀባይነት የለውም። አቶ ለሚ ህጉን ተከትሎ አዲስ በተቋቋመ በብሔራዊ ምርጫ ቦርድ ተመዝግቦ ያለ በዚሁም ደግሞ የተወሰኑ ሰዎች ራሳቸውን ጎራ ይዞ ምንም እንኳን በጊዜ ህዝቡን ለውዝግብ ቢያዳርጉትም እንኳን አሁንም በሀገሪቱ ህግ እየተመራ ያለው እና በሀገሪቱ ህግ ውስጥ እየሰራ ያለ ነው የኦሮሞ ነጻነት ግንባር። ስለዚህ በእኛ ስም ሳይሆን ያለ የኦሮሞ ነጻነት ግንባር እናንተ ምንም እንደ ሚዲያ ጀርባ ሰጣችሁ ሌላውን እያቆለጳጳሳችሁ ብትቆዩም እንኳን አንድ የኦሮሞ ነጻነት ግንባር ነው ያለ። የነበረም ልዩነት ቢኖር እንኳን ምርጫ ቦርድም የሀገሪቱ ህግም የሚያውቀው አንድ የኦሮሞ ነጻነት ግንባር ነው ማለት ነው። ይህ አይነቱ የመለያየት የመከፋፈል ጉዳይ የኦሮሞ ፖለቲከኞች እንደሚሉት የኦሮሞን አንድነት ተኩማ ይጎዳል፣ ገንዱማ ይሉታል። በአብዛኞቹ የኦሮሞ የፖለቲካ ድርጅቶች ውስጥ ዋነኛው መርህ ብሔርተኝነት ትልቁ መርህ እንደመሆኑ ከአቶ ለሚ ጋር በነበረን የስልክ ቆይታ አሁንም አልተመለሰም በሚል ስለሚነሳው የኦሮሞ ጥያቄ አንስተንላቸዋል። አቶ ለሚ እንደሚሉት ይህ ጥያቄ ሳይሆን የኦሮሞ ፍላጎት በሚል ይስተካከል በሚል ነው የጀመሩት። በመጀመሪያውኑ የኦሮሞ ህዝብ ጥያቄ የለው ያለው ፍላጎት ነው ሊስተካከል የሚገባ። ነጻነት ማለት የነጻነት ሰጪና ነጻነት አንሺ ካለ ያ ነጻነት ሳይሆን ባርነት ነው የሚሆነው። የኦሮሞ ህዝብ ያለው ጥያቄ ሳይሆን ፍላጎት ኩዌስት ነው፣ ኩዌስችን አይደለም የኦሮሞ ህዝብ ያለው። ያንን ፍላጎቱን ደግሞ ህዝቡ በራሱ የሚወስነው የራሱን ዕጣ ፈንታ በራሱ የሚወስን ይሆናል። በምን መልክ ነው የምለው ደግሞ በህዝብ ድምፅ ባለው ህግ ነው እየታገልንለት ያለ ነው። ስለዚህ በምን ትግል ስልት ነው ለምለው በሰላማዊ መንገድ በሀገሪቱ ህግ እና ደንብ ተመዝግበን እየተንቀሳቀስና ያንን በዛው መልክ ነው የበርካታ ታሪክ ክንውኖችን አልፎ የመጣው የኦሮሞ ነጻነት ግንባር በኢትዮጵያ የተስተዋለውን የፖለቲካ ለውጥ ተከትለው ከአራት አመታት በፊት በሁሉም ክንፎቹ ወደ ሀገር ቤት ቢመለስም ፖለቲካው አሁንም በበርካታ መንገድ የሚነሱበት ውዝግቦች ግን አልተለዩትም። ከትጥቅ ትግል ወደ ሰላማዊ ትግል የመሸጋገር አማራጭን ወስዶ ስምምነትም አኑሮ ወደ ሀገር ቤት የተመለሰው ፓርቲው በምዕራብና በደቡብ ኦሮሚያ ታጥቆ በጫካ ይንቀሳቀሳል ከተባለው ሸማ ጥያቄ ኃይል ጋር ስሙ ቢያያዝም እርሱ ግን አሁንም ያስተባብላል። አቶ ለሚ የኦሮሞ ነጻነት ግንባር በሰላማዊ መንገድ ተመዝግቦ እየተንቀሳቀሰ ነው፣ እየሰራ ያለ ነው። ያም ሆኖ ሳለ እየተገፋ የኦሮሞ ህዝብንም ጭምር ተቃዋማዊ መፈንቅል ተሰርቶበት ማለቴ ለምሳሌ የእናንተውን ሚዲያ ጭምር ስለ ኦሮሞ እና ስለ ኦሮሞ ድርጅቶች ምን ያህል እየዘገባችሁ እንደሆነ ራሳችሁን በራሳችሁ ልትገመግሙ ትችላላችሁ። ነገር ግን የኦሮሞ ነጻነት ግንባር የነበረውን ከዚህ በፊት የትግል ስትራቴጂውን ቀይሮ ሀገሪቱ ህግና ደንብ እየተመራ ያለና ሰላማዊ መንገድ እየታገለ ያለ። በአቶ ለሚ ከተነሳው ቅሬታ መካከል የመገናኛ ብዙሃን ፍትሃዊ ያለመሆን ነው። መገናኛ ብዙሃን እናንተን ጨምሮ ይላሉ አቶ ለሚ፣ እናንተን ጨምሮ ሌላውን ስታቆለጳጵሱ እኛን ግን ገፍታችኋል። ሁሉም ማወቅ ያለበት የኦሮሞ ነጻነት ግንባር ኦነግ የሀገሪቱ የፖለቲካ ችግር መንስኤ ሳይሆን የችግሮች መፍትሄ መሆኑን ነው ይላሉ። የኦሮሞ ነጻነት ግንባር ለኢትዮጵያ ፖለቲካ የችግር መንስኤ ሳይሆን የችግር መፍትሄ እንደሆነ እናንተም እንደ ሚዲያ የኢትዮጵያ ህዝብም እንደ ህዝብ የኢትዮጵያ መንግስትም እንደ መንግስት ማወቅ መቻል አለበት። የኦሮሞ ነጻነት ግንባር የችግር መንስኤ አይደለም፣ የችግር መፍትሄ አካል ነው። መፍትሄውን አውጥቶ ለህዝቡ ለማሳየት ግን በየሄደበትና በየሰራበት ባለበት መሰናከሎቹ አሉበት። ስለዚህ የኦሮሞ ነጻነት ግንባር ትግሉ ለሁሉም ጭቁኝ ህዝቦች ነው።
መንታ መንገድ ላይ የቆመው የኦሮሞ ነጻነት ግንባር የአመራሮች ልዩነት በተካረረ አኳኋን ባልሆነ በመግባባት መርህም ቢፈታ የሚሉ አመራሮች ከውስጥ መኖራቸውን ሰምተናል።